Welcome to another episode of Life of Abel. እንግዲህ በሌላ ጉዞ ቪዲዮ ተመልሰን መተናል። አሁን ይሁን እንደምታዩት እዚህ ኳለ ሸካ ፎረስት ነው የምንሄደው። አሁን ከሌሊቱ 10 ሰዓት ሆኗል። ጉዟችን እንግዲህ አሁን ነው የሚጀመረው ሸካ ፎረስት። እስቲ let's do this እንግዲህ This looks good, isn't it? እንግዲህ እንደምታዩት አሁን መንገዱ ትንሽ ረጅም ስለሆነ ነዳጅ እስኪቀዳ እኛ ሰውነታችን እያፍታታን እንገኛለን። ጋይስ እንግዲህ አሁን ጂማ ደርሰናል። ለምሳ ሊወረድ ነው። እስካሁን ምንም አልቆምንም መንገድ ላይ ለሽንት ምናምን። አሁን ነው ጂማ ምሳ በልተን ደግሞ ቀጣይ ደግሞ እንደገና መንገዳችን ቀጥላለን ወደ ሸካ ፎረስት። ሰላም ናችሁ እንኳን ደህና መጣችሁ በድጋሚ እንኳን ደህና መጣችሁ። አሁን ይሄ አፍራፊ ነው መሬቱ ራሱ። ስለዚህ ዝናብ ሲያጣ ይሰነጣጣል። ፀሐይ ጊዜ ይፈጣ ይሰነጣጣል። ያው እንደምታዩት ቴንታችን እዚህ ዘርግተናል። ስለዚህ ትንሽ አሁን ሙቀት አለ። ቴንታችን እዚህ ዘርግተን ምሽታችን እዚህ ነው እናሳልፈው ማለት ነው። እንደምታዩት ዋተርፎል በጣም ነው የሚያምረው። ሳንራይዝ ደግሞ ጧት ስንነሳ ደግሞ ፀሐይ በዛ በኩል ስለሚሆን የባሰ የሚያምር ቪው ይኖረናል እናስባለን። እስቲ አሁን ትንሽ አሁን እስኪመሽ ደግሞ እታች ወርደን ልንዋኝ ያስበናል። አንድሬ ይከታል። እንግዲህ እንደምታዩት ወይ ገብተናል። ዋው በጣም በረዶ ነው። እንዴት እንደምንዘልቅ አይታወቅም፣ ግን በጣም በጣም የሚገርም ፊሊንግ ነው ያለው። አሁን ዋኝተን ጨርሰናል። ብርዱ የሌለ ነው። ቅድም ሙቀት ነበር፣ አሁን ግን በጣም ኃይለኛ ብርድ ነው ያለው። እዚህ ጋር እንደምታዩት ካምፓየራችን እያዘጋጀን ነው፣ ምግባችንም እዚሁ አለ። ስለዚህ ምሽታችን እንደዚህ ያልፋል ማለት ነው። ከብርዱ ጋር እንዴት እንደምናሳልፍ አላውቅም። እንግዲህ እስቲ ብቻ አንድ ላይ እንከታተል። በክደን አርግ ሰብስክራይብ ጉድ ሞርኒንግ ጋይስ፣ እንዴት አደራችሁ? ዛሬ እንግዲህ ያው ገና ከሌሊቱ 10 ሰዓት ነው የተነሳ ነው። በጣም በቃ አይለኛ ዝናብ ሲዘንብን ያደረው እና ሁሉም ሰው ቴንቱ ውጭ ነው። እኔ እንደውም እድለኛ ነኝ፣ ምንም አልነካኝም። ግን የብዙ ሰው ረጥዋል ቴንታቸው። እስቲ እኔ አንድ እንግዲህ እንደምትሉት ፓክ አድርገን ጨርሰናል። የምን ሳንራይዝ የምን እንትን። ዝናቡ ለሊቱ ሙሉ
ሲወርድብን ነበረው። እኔ ብዙ ማልታወቅም እንዳልኳችሁ አሁን ፓካር ግን ጨርሰን ደግሞ በሌሊት ደግሞ እንሄዳለን። እንዴ ኮማንደር ያዘው እስቲ ወንድማችን እኔ ያዘው ቦስ ነው። ጨርሳል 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 ወንድሜ። እንግዲህ አሁን ወደ ሸካ ፎረስት እየሄድን አሁን ለቁርስ ወርደን ነው። ቁርስ እንደምንበላ እስቲ አልታወቀም ገና። እንዴት አደራችሁ? በለኔ ቺ ሶፋ መርጫለሁ። አንተ እሱ የጠጉር እንቁላል አላሉም እንዴ? ሌላ ነገር ነው የሚሰራው? እንቁላል እኮ ነው። እንግዲህ ለኔ እኮ እንትን ነው፣ በሻንጣ ሙሉ ብር ነው የምታመጣ። አንድ ሻንጣ ሙሉ ብር ነው ለእኔ የሚያመጣ አልኩኝ። ወያ ማስከት እየቀረጸ ስለሆነ እንግዲህ እንደምታዩት እዛ ጥብሳችንን በልተን አሁን ደግሞ ከሁሉም ጋር ደግሞ ተቀላቅለን እንቁላላችንን እንበላለን። በጣም አጭበርባሪ ነው። ይሄ ነው ሀሳቡን የሚያመጣው። ባይዘው ከዚህኛው ተሻግረን አሁን ደግሞ ወደዚህኛው እንገባል። እዚህ ጋር ደግሞ አሁን ደግሞ ጥሩ ነገር ጥሩ ሰዓት ደረስን። ኦራይት ጋይስ እንግዲህ አሁን ቁርሳችን በልተን ጨርሰናል። ስለዚህ አሁን ጉዟችን ደግሞ ይቀጥላል ማለት ነው። አሁን ደግሞ ቀጥታ ወደ ሸካ ፎረስት ነው የምንሄደው። አይ ጋይስ እንግዲህ አሁን ወደ ሸካ ፎረስት እየሄድን ለሊት ዘንቦ ነበር እንደምታውቁት፣ እና ይሄ እንደምታዩት ይሄ ሁሉ ጭቃ ነውና መኪናው ማለፍ አቅቶታል። ስለዚህ እንትን እየፈጠረ ነው። ምንድነው መፍትሄ? እንግዲህ እንደምታዩት እየጎተቱ ይገኛሉ። በጣም ጎበዞች ናቸው። ጎበዝ በርቱ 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 በርቱ። ናይስ ናይስ ናይስ። ጋሽ ፌራችን አለ። እዛ ጋ ደግሞ እየገፉ ነው። ከኋላ እዚህ ጋ ደግሞ ግቡ ግቡ። ለቲሙ ለቲሙ ለቲሙ
አይ ጋይስ እንግዲህ ይሄው ከመጀመሪያ ካደረንበት ቦታ 214 ኪሎ ሜትር መጥተን ሁለተኛው ቦታ ደርሰናል። ሸካ ፎረስት ማለት ነው። አሁን ፏፏቴው ምናምን እዚ ነው በጣም የሚያምር ያለው። አው እዚ ጋር ፈረስ እናላለን እና በጣም አሪፍ ይሆናል እናስባለን። እስቲ አሁን ሳይጨልም ወደ ቦታው ልንሄድ ነው ማለት ነው። ፀሐዩ እዚ ደግሞ ዛብርድ ነው። እዚ ተፈራረቀብን እዛ በጣም ዝናብ ነበር። አሁን እዚህ ደግሞ ኃይለኛ ፀሐይ ነው ያለው። ስለዚህ ልብስ ቶሎ ቂሪር አድርገን አሁን ደግሞ ወደ ምናፍበት ቦታ እዛው ፏፏቴ ያለ እዛው ደግሞ ካምፕ አድርገን እዛው ነው ምሽታችን ያልፈው ማለት ነው። እንሂድ። እንዴት ነው? ደህና ነው። አይ ጋይስ እንግዲህ አሁን ቴንታችን ዘርግተን ጨርሰናል። ስለዚህ አሁን ወደ ዋተርፎል ነው የምንሄደው። ቁልቁለት ስለሆነ ያንደረደረኝ ነው። ግን እንደምታዩት it's so beautiful. The last time እንደዚህ ያየሁት was 40 ምንጭ የሄድኩለት ነው። It's one of a kind. በጣም ደስ የሚለው so I'm almost there on. ያው ዋተርፎሉ ጋር ደርሰናል። ይሄ ዋሻው ነው። ትንሽ ያዳልጣል መሬቱ ግን በጣም በጣም የሚገርም ነው። ከጠበኩት በላይ በዛ ላይ ቅዝቃዜው የቀድሙ ፀሐይ ነግሬያቸዋለሁ። ግን አሁን እንደምታዩት በጣም ነው የሚያምሩ። በጣም በሚያምር ሁኔታ ዋተር ፎሉ ጋር ደርሰናል። ዋው በጣም ጥንቀት አለው። ግን በጣም ደስ ይላል። በረዶ ነው እና በጣም ነው የሚያምረው ጋይስ። አሁን እዚህ ምሽታችን እዚህ ነው የምናሳልፈው። ካምፕፋየር እናደርጋለን፣ እራት እንበላለን። ጠዋቱ ብዙዎችን እንቀጥላለን። ምሽታችን አንድ ላይ እናሳልፍ። ሼፋችንን ተረክቤዋለሁ። እንግዲህ ይህ ሁሉ ሰው መገቦን ኔ እንደምታዩት ምንም ውሸት የለውም። እንዲህ እያደረጋችሁ እዙም ካላበላችሁ በቃ ልክ ነው። ልክ ነው። አንደኛው ግን አልበሰለም። ቆይ እስኪ ቼክ ላድርግ። ፉይ ትኩስ ነው። እንግዲህ እንደምታየው በጣም የሚገርም ስጋ ነው። አለ የተባለ ነው። እዚሁ ከዚሁ ከከተማ እንደወሰን ስቴክ ሚሆን ይችላል። ካምፓየራችን አድርገን ነገ ደግሞ ጠዋት እንገናኛለን።
መልካም ምሽት። ወይ ለጋባ ይሁን ከንቅልፋችን ተነስተናል። በተቀን ምሽታችን በጣም አሪፍ ነበር። ስለዚህ አሁን ደግሞ ከተማ ወደ አዲስ አበባ ነው የምንሄደው። እንግዲህ አሁን መጡ ከተማ ደርሰናል። አሁን ደግሞ ያው ቁርስ ልበላ ነው። ለሊት ስለሆነ ተነሳ ነው እስካሁን መንገድ ላይ ሲመጣ ነበር። አሁን ደግሞ ቁርስ በልተን ደግሞ ወደ 500 ኪሎ ሜትር ነው ገና ወደ አዲስ አበባ የሚቀረን። እንግዲህ እስኪ ተመለስ ነው መጡ አሁን ቁርስ መጥተን ስጨርስ ሱፐርማርኬት ገብተን አንድ ቾክሌት የአዲስ አበባ ስንት ሆነ እንግዲህ ታውቃላችሁ። መጡ ግን እቺ 40 ብር ነው እና everything is so cheap በጣም ነው ደስ የሚለው። ቺርስ። እንግዲህ አሁን በጣም በጣም ደክሞናል እንደምታዩት። አሁን እዚህ ወንበር ሊገዙ ወርደን ነው፣ ግን ይሄው እንደምታዩት ገና ወደ አዲስ አበባ አልደረስንም። መንገዱ በጣም ሩቅ ነው፣ ትንሽ አድካሚና አሰልቺ ነበረ። ግን ቪዲዮውን ወዳጅታል እየተስፋ አረጋለሁ። ከቺና ሃይኪንግ ጋር ያሳለፍነው ጊዜ በጣም አሪፍ ነበረ። እንግዲህ ቀጣይ ቪዲዮ እስክንገናኝ ቻው። ተደጋሚ አይደለም ወገረት አረባትለም ይገማል መጠረሻ ነው። Ha ha ha.